ላይ ሾካኮች እንደምን አላችሁ መቼም አትጠፉ አንዴ ስር ሰዳችሁ ይሄ ጦርነት ከአውዳሚነቱ በተጨማሪ ብዙ ገመናችንን ገልጦ አሳይቶናል ከነዚህ መካከል የሚከተሉት ይገኙበታል በጣም ጨካኝ መሆናችንን ጦርነት ህግ እንዳለው የማናውቅ ወይም ደንተ የማይሰጠን በሰውሬ ሳይምንጫወት በርሃብ የምንቀልድ ሴቶችን መድፈር ኖርማል ያደረግን ወዘተ የደቡብ ፍርድን ያነገስን ህገወጥነትን አክብረን ያስከበረን ህዝብ ነን በድንቁርናችን የምንኮራ ህዝቦች መሆናችንን ከዚህ በፊት ድንቁርና እንዳለብን ብናምንም ኮርተንበት አናውቅም ነበር አሁን ግን የድንቁርና ኦሎምፒክ ካላዘጋጀን የምንል ሰዎች መሆናችንን ደጋግመን ሪከርድ እየሰበርን ነው ስልጡንና ጨዋ ህዝብ የሚለው የውሸት ዲስኩር ገመናችንን ለመደበቅ ብቻ ስንጠቀምበት የነበረ ተራ ንግርት ነው ተመሳይ ሾካኮች እንደምን አላችሁ በጣም ጎጠኛ ሲበዛ ዘረኛ ህዝብ ነን ኢትዮጵያዊ አንድነት ፍቅር ወንድማማችነት የሚባሉ መፈክሮች ተራና ባዶ ቋጠሮ ናቸው በኢትዮጵያ ስም የተለወሰ የጎጠኞች ፖለቲካ ስናራምድ ይቆየን አሁንም በሱ መንገድ የቆረብን የለየልን ዘረኛ ህዝብ ነን ምን ዘረኛ ብቻ ዋንጫ ተሸላሚ ምቀኛም ነን ተካፍለን ከምንበላ ሁላችንም ሳንበላ ተርበን እንሙት የምንል ጉዶች ነን የስልጣን ጥማት ከሀገር የሚሰፋብን ሎምበር ብለው አገር ደቼ ብትበላ የማይሞቃቸው የማይበርዳቸው አጉዛዞች አጋፋሪ ነን ዘላቂ ሀገር ጥቅም የሚባል ጽንሰ ሐሳብ ራሱ የሌለን ለስልጣን ሲባል ሀገር ቅጫ ከማድረግ የማንመለስ ዱኩማን ስብስብ ባለቤቶችም ነን ሰመሳይ ሾካኩ እንደምን አላችሁ መቼም አትጠፉ አንድ ስር ሰዳችሁ ጠመንጃ እንጂ ፍቅር የማይገዛን እንኳን የዲሞክራሲ ባህል የውይይት ልምድ ኖሮን የማያውቅ ጉልበተኛ የሚያስገብርበት ጉልበት የሌለው ኢትዮጵያዊነቱ በባለጊዜዎች የሚሰፋለት ስርዓት ባለቤቶች ነን እናማ ከሆነውና ካለን በላይ የምናወራ የምንንጠራራ ግብዝና ጉረኛ ህዝቦች ነን አቅማጥሮን እንጂ ዓለምን የማናስቀምጥ አስቸጋሪ ህዝቦች ነን ዋጣ አድርጉት እውነቱ ይሄ ነውና